አሬ በዚህ ቪዲዮ ላኪ መኒ ከሚባለው አፕሊኬሽን ላይ ፕሩፍ አሳየን ባላችሁ መሰረት $1 እያወጣሁኝ ማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ መቆየት የዚህ ቪዲዮ ተጠቃሚ መሆን ትችላላችሁ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ነው ብታደርጉ ለበረዛ ያቀቁ ይደርሳችኋል። ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉ። ኦኬ ጋይስ ዛሬ ይዤላችሁ የመጣሁት ላኪ መኒ ዊዝድሮዋል ፕሩፍ ነው ማለት ነው። ይሄን ዊዝድሮዋል ፕሩፍ አብረን እያወጣን እናያለን። እናንተም ደግሞ ይሄን ቪዲዮ አይታችሁ አምናችሁበት ስራ ጀምራችሁ ዊዝድሮ እንደምታደርጉ ተስፋ አደርጋለሁ። እኔ ግን ዊዝድሮዋል ፕሩፍን ላሳያችሁ። ላኪ መኒ የሚባለውን አፕሊኬሽን ከዚህ በፊት ታውቁታላችሁ ብዬ አስባለሁ። ቪዲዮን ካላያችሁት ከታች ላይ ሊንኩን አስቀምጥላችኋለሁ። ከዚህ በፊት የሰራሁት ቪዲዮ ስላለ ማለት ነው። በዛ ቪዲዮ መሰረት ገብታችሁ መስራት ትችላላችሁ። አሁንም ኦቨርቪው እሰጣችኋለሁ። እንደምታውቁት እዚህ ጋር የማይፈቀዱ ነገሮችን መጀመሪያ ሁሌም ስከፍት እንደዚህ ያመጣልናል። እነዚህ የማይፈቀዱ ነገሮች አንድ ሰው አንድ አካውንት ብቻ ሊኖረው ይገባል። አብዛኞቻችሁ አልሰራልንም ምናምን የምትሉ ልጆች አላችሁ። አንደኛው መንገዱ እነዚህ ህጎች ከጣሳችሁ VPN እንዳጋጣሚ ካበራችሁ ወይም ደግሞ በፒሲ ዶሚኔተሮች ምናምን ተጠቅማችሁ ካበራችሁ እንደዚሁም ሩት ከሆነ ዲቫይሳችሁ ወይም ደግሞ በአንድ ስልክ 3-4 አካውንት ከከፈታችሁ ባን ስለሚያረጋችሁ ቢደርሱም ዊዝድሮ ነው አቬሌብል አያረግላችሁ ማለት ነው። ስለዚህ ማወቅ አለባችሁ። ስለዚህ እዚህ ጋር ኤንድ ኮንቲኒው የምትለዋን ክሊክ እናደርግና ላይክ እንደዚህ እንገባለን። እዚህ ጋር እንደምታዩት እኔ ኦልሞስት 12120 አካባቢ ሰብስቤያለሁ ማለት ነው። ኮይኖች አሉኝ። እነዚህን ኮይኖች ወደ ዶላር መቀየር ይቻላል። እንደምታውቁት የሚሰሩ ስራዎች እኔ ናቸው። አይረን ሶርስ ያው እንደ ሎኬሽናችሁ ዲፔንድ ይሆናል። ለምሳሌ ያክል ኢትዮጵያ ውስጥ ያለ ሰውና አንድ አሜሪካ ወይ ካናዳ ወይ ሌላ ሳውዝ አፍሪካ ኬንያ ያለ ሰው የሚሰራው ስራ እዚህ አፕሊኬሽን ላይ ይለያያል የሚሆን ማለት ነው። ስለዚህ ጋይስ ሎኬሽናችሁን ግዴታ ኢንካማችሁ ጋር ዲፔንድ ያደርገዋል ማለት ነው። ስለዚህ ጋር ፌቨር ቶ እነዚህ የሚሰጡት ለኢትዮጵያኖች የተፈቀደው ቪዲዮ የሚለው ነው። ቪዲዮ የሚለውን የጠበቃችሁ አንዳንዶቻችሁ አልከፍትልም ብሏል ምናምን ስትሉኝ ነበር። በተደጋጋሚ መንካት ነው ዋናው። አሁን እዚህ ጋር የሚያስፈልገው በተደጋጋሚ ሲነኩት የሚከፍታ ማለት ነው። በተደጋጋሚ ንኩት። ምክንያቱም እንደምታውቁት አንድ አፕሊኬሽን ሲለቀቅ ፕሌይ ስቶር ላይ በሺዎች በሚሊዮኖች ሊወርድ ይችላል። ያ ማለት ብዙ ሰዎች እዚህ አፕሊኬሽን ላይ ከፍለው ስለሆነ ማስታወቂያ የሚያስደርጉት ይሄ ማለት ማስታወቂያ እነዛ ሰዎች በአለም ላይ ስለሚሰራ እዚህ ጋር ላይ ኖር ይችላል ማለት ነው። ስለዚህ እድላችሁን ለመሞከር ሁሌም ይሄንን እየገባችሁ ቼክ ማድረግ አለባችሁ። ሌሎቹ እነዚህ ሪሰርች ማለት ነው። ለምሳሌ እነዚህን ማየት ነው። አሁን ወደ ዶላር ምልክቷ እንምጣና እዚህ ጋር ነው ብለን ፐርሚሽን ከሰጣችሁ ደግሞ የተለያዩ ስራዎች አሉ። እነዚህ ስራዎች ምንድናቸው? አፕሊኬሽኖችን እንድታወርዱ ያደርጓቸዋል። አሁን ይሄንን አለው በሉ። ከዛ በኋላ አፕሊኬሽኖችን እንድታወርዱ ያደርጓቸዋል። እዚህ ጋር ኦኬ ትሉትና እነዚህ ነገሮች አሉ። ለምሳሌ ያውን መጫወትና ጌም መጫወት ሊሆን ይችላል። እነዚህን አድርጋችሁ ጌም ማግኘት ነው። አሁን ይሄ ለምሳሌ ይሰራል ኢትዮጵያ ውስጥም ማለት ነው። ግን ምንድነው አፕሊኬሽን ስቶሬጅ በጣም ስልክ ላላችሁ ነው ይሄ የሚመከረው። አለበለዚያ ትላልቅ አፕሊኬሽኖችን ስለሆነ ታወርዱ የሚያደርጓችሁ ይሄ ለእናንተ ላይ ሆን ይችላል። እዚህ ጋር የተለያዩ ሰርቪሶች አሉ። ለምሳሌ አንድሮይድ የሚለው ላይ ብንገባ አንድሮይድ የሆኑ አፕሊኬሽኖች አሉ። በተደጋጋሚ እንደምነግራችሁ ስቶሬጅ ወሳኝ ነው እዚህ ፓርት ላይ። እዚህ ጋር ስቶሬጅ ካላችሁ ይሄ ሎድ አድርጎ ልክ ሲጨርስ አፕሊኬሽኖቹ ይመጡላችኋል። እነዚህን አፕሊኬሽኖች በመጠቀም ገንዘብ መስራት ትችላላችሁ ማለት ነው። iOSም እንደዚሁ ፒሲም እንደዚሁ ሰርቪ የተለያዩ ማለት ነው። እዚህ ጋር ስንመጣ ደግሞ ወርድ ሂስትሪ እና ማይ ሂስትሪ የሚላል አብዛኛው ለምሳሌ አሁን እዚህ ጋር የተሰሩ ሰዎችን እዚህ ጋር እንደምታዩት የተሰሩ ሰዎች አሁን ከ7 ሚኒት በፊት የተሰራ 100 ኮይን ያገኛል። 990 ኮይን ቶፕ ጆይ ተጫውቱ። አያችሁት? ኦፈሮች ናቸው አብዛኛው ጌም የሚሰጧችሁ ቪዲዮዎች ምናምን ሲኖሩ ደግሞ እንደዚህ ያረጋችሁ እንደሚሰራ ይሄን ማረጋገጥ ትችላላችሁ። ማይ ሂስትሪ ላይ እንምጣ። ማይ ሂስትሪ ላይ ደግሞ ስንመጣ እዚህ ጋር የምታገኙዋቸው ነገሮች አሉ ማለት ነው። ማይ ሂስትሪ ላይ የተለያዩ እንትኖች አሉ። ወርድ ሂስትሪ እና ማይ ሂስትሪ የሚባሉ አሉ። እዚህ ማየት ትችላላችሁ የሰዎቹን ማየት ከፈለጋችሁ ነው። እንደምታውቁት እዚህ ጋር ስንመጣ 0.23000 ኮይን ያስፈልጋችኋል። እኔ 12000 ስላለኝ ኦልሞስት $1 ማውጣት እችላለሁ። $1 በላይ ማውጣት እችላለሁ። ግን የሚፈቀደው አንድ ጊዜ ስለሆነ $1 ማውጣት ስለምችል ምን አረጋለሁ? እዚህ ጋር መጥቼ እቺን ክሊክ አረጋታለሁ። ክሊክ ሳረጋው ምንድነው የምጠይቀኝ? ኢምቤን ነው የምጠይቀኝ 10,000 ፖይንት $1 እንደሆነ ያው ከዚህ በፊት ነግሬያችኋለሁ እዚህም ላይ እንደሚለው ማለት ነው። ስለዚህ እዚህ ጋር አሁን ኢሜይሌን አስገባለሁ። የምን የፔፓል ኢሜይሌን ማለት ነው። ያስገባው በኋላ መጥቼ እዚህ ጋር አግሪ የምትለውን ክሊክ አረጋለሁ። አግሪ የምትለውን ክሊክ ሳረጋው ወርኪንግ ፕሊስ ዌት ይለና አሁን ትንሽ እንጠብቀዋለን ማለት ነው። ላይክ እንደዚህ እንደምታው ሰክሰድ ፔመንት ዊል ቢ ሴንት ዩ ዊዝን 7 ቢዝነስ ዴይስ ይልና አካውንታችሁ ላይ ብር ይቆረጣል ማለት ነው። ባይ ዘ ዌይ እንደነገርኳችሁ ከዚህ በፊት እንደነገርኳችሁም አሳይቻችሁም ነበር አውጥቼ ሌላ አፕሊኬሽን ላይ ብዙ ተመሳሳይ አፕሊኬሽን ማለት ነው። ባይ ዘ ዌይ አፕሊኬሽኖቹ እንደዚህ አይነት ነገሮችን ካበዛችኋቸው እናንተም የማግኘት ቻንሳችሁ ሰፊ ይሆናል ማለት ነው። ስለዚህ ሁሉንም እንሰራላችኋለሁ። ሌሎች አፕሊኬሽኖችም አሉ። እነዛን እየተከታተላችሁ ቻናል ሰብስክራይብ ታደርጋችሁ ይሄ ይጠቅማችኋል ማለት ነው። ስለዚህ ሲለቀቁ ስለሚደርሷችሁ ሰብስክራይብ ማድረጋችሁ ነው። ደሞ መካችሁን አስተውሉ።
ስለዚህ እዚህ ጋር እንደምታዩት ደግሞ በዚህ ስልክ ቁጥር በሞባይል ካርድ በኢትዮጵያ ቁጥር ይልክልናል። እሱንም አሳያችኋለሁ። እዚህ ጋር እንግባና ማይ ሂስትሪ የሚለው ላይ መግባት እንችላለን። ለምሳሌ እዚህ ጋር እንግባ። እንደምታዩት ፔፓል ፍራይዴይ ዲሴምበር 1 2023 እንግዲህ ኦልሞስት 1 ሰዓት ከ45 አካባቢ ካሻውት አድርጌያለሁ ማለት ነው። እስከ ማታ ቢቆይ 6 ሰዓት ወይ 5 ሰዓት ነው፣ ብዙ ጊዜ አይቆይም። ስለዚህ በዛ መሰረት ማግኘት እችላለሁ ማለት ነው። እዚህም ጋር እንደነገርኳችሁ ይችን ቼኪንግ ብላችኋል። ትንሽ ተጠብቁታላችሁ። ከዛ ላይክ እንደዚህ ይመጣላችሁ 19400 ኮይን 133 ብር የኢትዮጵያ ብር ማለትም በካርድ ደረጃ መቀበል ትችላላችሁ። እሱን ለማድረግ ቀጥታ እዚህ ጋር ገብታችሁ ቹዝ አይተም ብላችሁ ቶፕ አፕ ትሉታላችሁ። እኔ ግን አሁን ኦልሞስት ወደ ፔፓል ስላቀየርኩት ወደ ፔፓል ስለዋጣሁት ነው እንጂ 19000 ኮይን ካላችሁ በቀጥታ 133 ብር ከነጥብ 5 ወይ 133.5 ኢቲቢ ማውጣት ትችላላችሁ ማለት ነው። ላይክ በዚህ መልክ ነው የሚሰራው። በኢትዮ ቴሌኮም በኩል በካርድ መልክ ይከፍላችኋል ማለት ነው። የምታዩት ጋይሶች እዚህ ጋር ፔፓል ላይ ዲሲዲ ሚዲያ ተብሎ $1 ከ35 ካርድ ነው የሚባለው። ኮንግራቹሌሽን ቴንክ ዩ ፎር ጌሚንግ ዊዝ ለኪ መኒ ከሚባለው አፕሊኬሽን ተቀብያለሁ ማለት ነው። ይሄው እዚህም ጋር ደርሶኛል ማለት ነው። እንደታች ስታዩት ፔፓል ላይ እንደምታዩት ተልኮልኛል 1000 ካሻውት ኮምፕሊትድ እንደተባለ ያሳየኛል ማለት ነው ጋይሶች። ስለዚህ በዚህ ቪዲዮ ላኪ መኒ በመጠቀም ብቻ በፔፓል ዶላር ማግኘት እንደምትችሉ አሳይቻችኋለሁ። በቀጣይ ቪዲዮዎች ከምንገናኝ ድረስ ቻናሉን ሰብስክራይብ በማድረግ ይሉምታችሁ ብታደርጉ እንደዚሁም የቪዲዮ ላይክ እና ሐሳብ አስተያየት ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ። በቀጣይ ቪዲዮዎች ከምንገናኝ ሰላም ሁኑ።